እንደምናላችሁ እግዚአብሔር ወጥሰቦች ዛሬም ከዛሬ سنቀጥለው የነበረውን سنናደርገ የነበረው ውይይታችንን እንቀጥላለን። ከዚህ በፊት سنናወራ የነበረው ፍጥረት እንዴት እንደተጀመረ በእግዚአብሔር ውብ የሆነ ነገር እንደተሰራ ነገር ግን ደግሞ መልሶ ሰው እንደወደቀው በዛ በእግዚአብሔር በተመሰረተው በእግዚአብሔር መንግስት ላይ ደግሞ እንደታመጸ ያንን አመጽ ደግሞ እግዚአብሔር ዝም ብሎ እንዳላለፈው ዓለም ችግር ላይ እንደወደቀች ለዛ ችግር ደግሞ ለዛ ችግር ፊክስ ሊያደርግ ደግሞ ችግሩን እግዚአብሔር ምን እንዳደረገ መዳንን በዛነቱን እንደጀመረ ባለፈው አይተን ነበርና በዛነቱን ሲጀምር ሬሜዲው እንደጀመረ እሱም ባለፈው አይተን እንደውም እግዚአብሔር የሰጠውን ተስፋ ስናይ ነበር። በተለይ ዘፍጥረት ከመራፍ 3 ውድቀት መጣስ ከመራፍ 11 ድረስ ያለው ኤርሚያስ ላይ ሲናገር የነበረው እነዚህን ሁሉ እንዴት አድርጎ ከአንድ ሰው መረጠ ከዛ ደግሞ ኔሽንን እስራኤልን ይያለ በዛነቱን እንደጀመረ አይተናል። ከዛ በኋላ ግን ደግሞ ያ በዛነቱ ቀጥሏል አይደለ አኩምፕሊሽ መፈጸም አለበት ያ በተስፋን የተቀመጠው ስለዚህ ዛሬ ተፈጸመውን የበዛነቱ መፈጸም ዛሬ እንድንወያይ ይፈልጋለሁ። ስለዚህ ስለ በዛነቱ መፈጸም سنናስብ ከባለፈው ከተስፋ የጀመረ አሁን ግን በእጅ የተጨበጠ መሆኑን ነው አይደለም ያሳየን። እንደገና ደግሞ ነቢያቶች ብዙ ተስፋ ሰጥተው ነበር ብዙ ድምጻቸውን ሰምተነው ነበር ንጉሱ እንደሚመጣ ዘፍጥረት ላይ አይደል ንጉሱ ተመሰረተ መንግስት ተመሰረተ ንጉስ እንደሆነ አየን። ግን በውድቀት ደግሞ ያን መሰረት ያንን መንግስት እንዳበላሸ ነው መልሶ ደግሞ እግዚአብሔር መንግስቱን ሊመሰረት ፈለገ ደግሞ ንጉስ የሚመጣ ንጉስ አለ ብሎ እንዳለ ነው። እስቲ ዛሬ ስለ በዛነቱ መፈጸም ትንሽ ብንወያይ ደስ ይለኛል። ትንሽ ለመጀመሪያ እንግዲህ የዚህ በእግዚአብሔር በመጽሐፍ ቅዱስ ትልቁ ትርክት ውስጥ ምናልባት ክላይማክሱ ይሄ ነው ብያስባለሁ እኔ። እርግጥ በቃ ይሄን ተከትሎ የሚመጡ ብዙ ፍጻሜዎች አሉ። ይሄን ተከትሎ የሚመጡ የፍጥረት ዓለሙ ሪስቶሬሽን አለ። ግን ምክንያቱና ቆልፉ ይሄ አሁን ያለንበት የተስፋ መፈጸም የመዳናችን ተስፋ የተፈጸመበት የታሪክ አካል ነው ይሄኛው አካልና እንግዲህ ባለፈው سنናቆም ያቆም ነው እግዚአብሔር እስራኤልን መረጠ ህግንም ሰጣት በህጉ መሄድ አልቻለችም በህጉ መኖር አልቻለችም እና ስለ እግዚአብሔር ቀን እየተናገረ ነው እንግዲህ የሚጨርሰው የብሉይ ኪዳን ታሪክ ቀን ይመጣል ዘመን ይመጣል እና እግዚአብሔር አዲስ ልብን አዲስ ህይወትን አዲስ ማንነትን እንደሚሰጣቸው ስለ መሲሁ መምጣት ስለ አዳኝ እንደሚመጣ እግዚአብሔር መጥቶ በመካከሉ እንደሚሆን በጣም ብዙ ተስፋዎችን ተናግሮ እነኛን ተስፋዎች ነው ያየነውና እንግዲህ ከዛ በኋላም ያው በመካከል እንግዲህ ምናልባት አንዳንድ የሚመለከቱን የሚያደምጡን ያስተውሉት ይሆናል ከዛ እነኛ ተስፋዎች ኢቭን ከተሰጡ በኋላ መጽሐፍ ቅዱስ እንግዲህ ሚልኪያስ ላይ ጨርሶ ብሉይ ኪዳን ማቴዎስ ላይ ስንከፍተው ያንድ አመት ነገር ምንም አይደለም በመሃል በጣም ደግሞ ብዙ ነገር ሆኗል ቢያንስ አንድ 400 አመት ብዙ የታሪክ አዋቂዎች እንደሚያምኑት እንትኑ ጨምሮ ማለት ነው ያ ተስፋ የታለ ነው በቃ የመቃተት ዘመን ተስፋውን የመጠበቅ ዘመን ደግሞ ነበርና ድምጹን የመፈለግ እግዚአብሔር ምክንያቱም እስራኤል ከዛ በኋላ ስቲል የአህዛብ አገዛዝ ቀጠለ ማለት ነው ያው በፋርስ መንግስት ነበር የሚያበቃው ብሉይ ኪዳን ሲያበቃ ግን ከዛ በኋላ ፋርስም አብቅቶ የግሪክ መንግስት ተነስቶ ግሪክ ዓለምን አጥለቅልቆ የግሪክ ባህል የግሪክ ሃይማኖት ነፍልስፍና አጥለቅልቆ ከዛ በኋላ ኢቭን ከግሪካውያን በኋላ ደግሞ ሮም የሚባል ማቴዎስን ስንከፍተው ሉቃስን ስንከፍት ደግሞ ሌላ ኤምፓየር ሮማን ኤምፓየር የሚባል መጥቶ ነው የምናገኘውና በዚህ መካከል እንግዲህ አህዛብ እስራኤል ከዛ በኋላ ብዙ አልኖረችም በመድሯ በአለም ዙሪያ ተበትኖ ዲያስፖራው በስቶ በቃ ያንን እግዚአብሔር የተናገረውን ተስፋ የመቃተት በተስፋ የመጠበቅ ደግሞ በዚህ መካከል ለአህዛብ ለዚህ ለሮም ያለመገዛት ሃይማኖቷን ያለመቀበል በዚህ መካከል የተቋቋሙ በኋላ አዲስ ኪዳን ላይ የምናገኛቸው በብሉይ ኪዳን የሌሉ ግን በዚህ መካከል ደግሞ የአህዛብ ግዛት የሮም ግዛት እና የግሪክ ፍልስፍና እና ሃይማኖት እንደዛ በተስፋፋበት ጊዜ ጠብቆ ለማቆየት የሚደረግ የሃይማኖታዊ ትግሎች ያቋቋሟቸው ናቸው አሁን ፈሪሳውያን ሰዱቃውያን ሌሎችም ለክ እንደዚሁ ጠብቆ ለማኖር ተስፋንም የመጠበቅ የእግዚአብሔር መንግስት መቼ ነው የምትመጣው
እግዚአብሔር በቃ አመጣለሁ ብሎ ነበር መንግስቴን አመጣለሁ ብሎ ነበር መቼ ነው የምትመጣው የሚል የመቃተት ዘመንን አሳልፈው ነው እንግዲህ አዲስ ኪዳን ሲከፈት እንግዲህ እግዚአብሔር ሲናገር የኖረው ተስፋ ፍጻሜ ሆነ እንግዲህ ተብሎ እንደተጻፈው ይያለ ነው የሚከተለው ማቴዎስም ተብሎ የተጻፈው ደግሞ ተፈጸመ በክርስቶስ መምጣት አምላክ ራሱ ብድግ ብሎ መጣ ማለት ነው እንግዲህ እግዚአብሔር ወልድ መጣ ከድንግል ተወለደ እና ጌታችን ኢየሱስ ክርስቶስ እንግዲህ በቃ አዲስ ኪዳን የኢየሱስ ክርስቶስ ከድንግል መወለድና የክርስቶስ መምጣት ከዛም በኋላ በትምህርቱም በሥራውም በሞቱም በትንሣኤ ያደረገው ነገር ዓለምን እንደዚህ የቀየረ ነው ካላንደር አቆጣጣራችንን ብቻ ሳይሆን በቃ መላ ዓለምን እንደዚህ የቀየረ ክስተት ሆነ ራሱ እግዚአብሔር ተነስቶ መንግስቱን አመጣ የእግዚአብሔር መንግስት መጣች በመደረ ፉልፊልድ ሆነ የሚል ነውና ማርቆስ 1:15 ላይ ምን ይላል ስለ ጌታ ኢየሱስ መምጣት ያው ብዙ ማርቆስ ብዙ ዝርዝር ስለ አወላለዱ ስለ ዘርሃረጉ ብዙ አይነገረንም ግን ባጭሩ ያለው እጣሬ ምናልባት ለኛ በጣም ይጠቅመናል ብዬ አስባለሁና ምዕራፍ 1 ቁጥር 15 ላይ ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከ ዘመኑ ተፈጸመ ፉልፊልድ ነው ዘመኑ ተፈጸመ የእግዚአብሔርን መንግስት ቀርባለች ንሳ ግቡ ያለ ይዞር ጀመረና ዘመን መጣ ዘመን ተፈጸመና የእግዚአብሔር መንግስት በሰዎች መካከል ደግሞ ሆነች እሱ ነው የሆነው ተወለደ ንጉሱ እንግዲህ ተወለደ ማለት እንግዲህ ሁላችን እንደምናስተውሰው ከእግዚአብሔር መንግስት አረለች የጀመረችው ዘፍጥረት 1 እና 2 እኮ ከእግዚአብሔር መንግስት ከእግዚአብሔር ግዛት ነው የጀመረችው እግዚአብሔር በመካከላቸው ነበረ የእግዚአብሔር መንግስት ነበረች በሷ ላይ ነው ያመጽ ነው አሁን እንደገና እንግዲህ የኢስታብሊሽመንት ደግሞ የእግዚአብሔር መንግስት ደግሞ መጣች እንደገና ማለት ነው እሱ እንዲሆን ደግሞ ያው ንጉሱ ተወለደ እግዚአብሔር በቃ ይሆናል ተብሎ ማይገመተውንና አምላክ ማይሆነውን ሆነ ሰው ሆነ አምላክ ሰው አይደለም ነው የሚለው መጽሐፍ ቅዱስ እንደውም ብዙ ጊዜ በብሉይ ኪዳን እግዚአብሔር ሰው አይደለምና አይዋሽም እግዚአብሔር ሰው አይደለምና ይሄን አያረግም እግዚአብሔር ሰው ሆነ ከኃጢአት በስተቀር እግዚአብሔር ሰው ሆነ እኛን ለማዳን እግዚአብሔር የወረደበት አወራረድ አምብልበብል ነው በቃ የሰው ልጆችን ከወጣንባት ከዚያች ከሱ መገኘት አይደል ይወጣ ነው ከሱ መገኘት ሊያወጣ ወደ እርሱ መገኘት ሊመለሰን የሚችል ሌላ ነገር የለም ከራሱ በስተቀር እና ራሱ አምላክ በመካከላችን አደረ የዳዊት ልጅ ኢየሱስ ክርስቶስ መጣ ሉቃስ ወንጌል ምዕራፍ 2 ላይ ጌታችን በተወለደ ማለዳ የሰማይ ሰራዊትም መላእክትም ለረኞች ያዜሙት ዜማ እሱ ነው በቃ መጣ እነሆ ክርስቶስ ጌታ የሆነ ንጉስ የሆነ ተወልዶላችኋል እንደሚል ንጉሱ በመካከላችን የእግዚአብሔር መንግስት ይዞ መጣ ከዛ በኋላ በጌታችን ኢየሱስ ክርስቶስ ሲጠመቅም ሲያገለግልም ተአምራት ሲያደርግ በቃ የጌታ እግዚአብሔር መንፈስ በኔ ላይ ናት ብሎ እነኛ ሁሉ ተአምራትና ድንቆች ሲደረጉ የእግዚአብሔር መንግስት በመካከላችን ሆነችና አዲስ ኪዳን ሲጀምር በተስፋ ፍጻሜ ነው የሚጀምረው እግዚአብሔር የተናገረውን ሁሉ በክርስቶስ ፈጸመው የእግዚአብሔር መንግስት በመካከላችን ሆነች ብሎ የሚጀምር ሴክሽን ነው ይሄኛው ሴክሽን ያው ተመሳሳይ ሐሳብ ነው ያለኝ ከማሙሻ ጋር ተስፋዎቹ ሁሉ በብሉይ ኪዳን ሲነገሩ ነበር ያ ቀን ይመጣል እየተባለ ስለዚህ ያ ቀን ሲመጣ ደግሞ በምን አይነት መንገድ እንደተገለጠ ካወላለዱ ጀምሮ እስከ ትንሳኤው ድረስ የአዲስ ኪዳን መጽሐፍ አራቱ ወንጌሎች በተመሳሳይ መልኩ ያስቀምጡታል አወላለዱ ይሄን ይመስል ነበር ከዛ አደገ ከዛ ማገልገል ጀመረ ከዛ ራሱን ለሰው ልጆች ምትክና በዛ እንዲሆን አሳልፎ ሰጠ እግዚአብሔር ደግሞ የሞትን ጣር አጥፍቶ ከሞታን ደግሞ አስነሳው ለደቀ መዛሙርቱ ተገለጠ ከዛ ያ ወደ አባቱ ዳረገ ደግሞ ሐዋርያት ሥራ ምዕራፍ 1 ላይ ሄደን እሱን እናያለንና እቺ ተስፋ ስትደረገ የነበረችው የእግዚአብሔር መንግስት በጌታችን መድኃኒታችን በኢየሱስ ክርስቶስ መምጣት የምትገለጠው መንግስት እንዴት እንደተገለጠች በተለይ አሁን ማቴዎስ ምዕራፍ 1 እና ምዕራፍ 2 ላይ سنመለከት የሚያነሳልን ሐሳብ አለ ማቴዎስ 1 የዘርሐረግ ግንዱ ራሱ ምን እንደሚመስል ይነግረናል ማለት ጌታ ኢየሱስ ክርስቶስ ያን ሲነገር የነበረውን ለመፈጸም የመጣ እንደሆነ የዳዊት ልጅ ነው ይለዋል የአብርሃም ልጅ ነው ይለዋል እንግዲህ ዋና ዋና ፕሮሚስ የተገባላቸውን ሰዎች ለመጥቀስ ነው ከዛ በኋላ ግን ዝርዝሩን ያነሳል ከአብርሃም ይጀምርና አብርሃም ይስሐቅ ነው ይስሐቅ ያዕቆብን ይያለ መቶ መጨረሻ ላይ ዮሴፍም ቢሆን የዳዊት ልጅ ነው በዛ ዘር ውስጥ ነው ምንም እንኳን በስጋ ኢየሱስ ክርስቶስ አባት ባይሆንም ያንን መስመር ይዞ እንደመጣ ይነግረንና በኋላ መልአኩ ማርያምን እንዳናገራት
በኋላም ደግሞ ዮሴፍ ግር ስላለው ለዮሴፍም ደግሞ አሁንም መልአኩ ተገልጦ ደግሞ እንደነገረው እናነባለንና በኋላ እንዲኮ የተባለ ይፈጸም ዘንድ ነው ይሄ የሆነው ብሎ ማቴዎስ ማን ነው ኢሳያስ 7ን ደግሞ ያነሳል ድንግል ትጸንሳለች ወንድ ልጅም ትወልዳለች የተባለ ይፈጸም ዘንድ ነው ይሄ የሆነው ስለዚህ አማኑኤል እግዚአብሔር ከኛ ጋራ በመካከላችን አደረ ሆነ የሚለውን ሐሳብ በደንብ ያነሳዋል ምራፍ 1 ላይ ከዛ ምራፍ 2ም ላይ ስንመጣ ሰባ ሰገል በኮከብ ተመርተው እንደመጡና የአይሁድ ንጉስ ወዴት ነው የሚወለደው ብለው ወደ ኢየሩሳሌም እንደመጡ ያው ንጉስ ቤተ መንግስት ነው የሚወለደው በሚል ሳቤ ሄሮድስ ጋር ይመጣሉ በዛን ሰዓት የነበረው ንጉስ ሄሮድስ ነበረ እሱም ደነገጠ በኢየሩሳሌም የነበረው ሁሉ ደነገጡ ምንድነው የሚያወሩት እነዚህ ሰዎች ብለው እንግዲህ ኮከብ ቆጣሪ ናቸው እንደዚህ ለነዚህ ይገለጣል ተብሎ ማንንም አያስብም የእግዚአብሔር መንግስት አህዛብንም የምትጠቀልል መንግስት እንደሆነች ለማሳየት ነው እንግዲህ እነዚህን ሁሉ ከሩቅ አሁን ከመስራቅ የተወለደበት አከባቢ ያሉት እንኳን ነገሩ ሳይገባቸው ከሩቅ ግን መተው ሊሰግዱለት እንደመጡ ይናገራሉ በኋላ እነዚህ ጻፎችና ካህናት አለቆች ሳይቋይቀሩም ይሄንን የሚወለድበትን ቦታ ምናምን ብሎ አስጠራቸውና ጠየቃቸው እነዚህ ሰዎች እንደዚህ ያሉ ነው ምን ትላላችሁ ተብለው ሲጠየቁ የመለሱት መልስ ከትንቢተ ሚካያስ ምዕራፍ 5 ቁጥር 2 ላይ ያለውን ጥቅስ ጠቅሰው ነው ምንድነው ያሉት አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም ህዝብን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና መስፍን የሚለው ኢየሱስን ስለዚህ ይሄ መስፍን ምንድነው የሚያሳየው ከተባለ በቅርብ ጊዜ ነው እንደውም ሳነበው ግርም ያለኝ የመጽሐፈ መሳፍንትን እናቃለን መጽሐፈ መሳፍንት የመስፍኖች ታሪክ ነው መስፍን አንድ ገዢ አንድ ንጉስ ነው መሳፍንት ሲሆን ያው ፕሉራል ማለት ነውና መሳፍንቱ ይነሱና 80 አመት አሳረፏቸው 40 አመት አሳረፏቸው ነው የሚለው ይሄኛው መስፍን ግን ይሄ መጨረሻው መስፍን እነሱ ሁሉ የሚያመለክቱት አንድ መስፍንማ ይመጣል ስለዚህ እሱም መስፍን ነው እንግዲህ አሁን እዚህ ቦታ ላይ ሚካያስ ተናግሮት የነበረው ስለዚህ ይሄ ፕሮሚስ የቱ ጋር ነው ያለው ፉልፊልመንት ደግሞ የቱ ጋር ነው ያለው የሚለው አጠናን ራሱ በጣም የሚያዋጣው ለዚህ ነው ከአራቱ ወንጌል ጻፊዎች ማቴዎስ በጣም ጠቅሷል የብሉይ ኪዳን ጥቅሶችን እንዴ ተባለ ይፈጸም ዘንድ ነው ከሄው ነው እንዴ ተባለ ይፈጸም ዘንድ ነው ሲል ተያያዥነትም እንዳለው መጽሐፉ ያስተምራናል አዲስ ሐሳብ አይደለም ማለቱ ነው ያኔ ተናግሮ ነበር እግዚአብሔር የተናገረውን የሚፈጽም አምላክ እንደሆነ እንመን የሚልም አከሄድ ስላለው ስለዚህ አሁን ሚካያስ ተናግሮ ነበር አንድ መስፍን ይነሳል እሱ መስፍን 40 አመት አይደለም የሚያሳርፈው እሱ መስፍን 30 አመት አይደለም እሱ መስፍን ለዘላለም ነው የሚያሳርፈው በጻፈ መሳፍንት ላይ ለምን እንደነበር ሌሎች የአዛብ ነገስታት የሚገዟቸው በእግዚአብሔር ላይ ሲያምጹ የእስራኤል ልጆች ኃጢያት ሲሰሩ ነው አሁንም እንደገና በእግዚአብሔር ፊት በደልን በደሉ ኃጢያትን ሰሩ አይደለም ይለው ከዛ እንደ አይነት ንጉስ ተነሳባቸውና ይሄን ያህል አመት ገዛቸው ነው ኃጢያት ነበር ችግሩ እዛ ጋር ይሄ መስፍን ምንድነው ምን ሊያረግ ነው የመጣው ከኃጢያት ሊገላግል ነው የመጣው የሰው ልጆችን በደል የሰው ልጆችን ኃጢያት ከእግዚአብሔር ጋር መጣላትን እሱ ሊሸከመውና ከዛ ከእግዚአብሔር ጋር እርቅ ለመፈጸም ነው ስለዚህ ይሄ መስፍን መምጣቱን እንግዲህ አዲስ ኪዳን መጽሐፍ በደንብ ሲያውጁት ነው የምንመለከተው ምን አደረገ ይሄ መስፍን ስንል የእግዚአብሔር መንግስት ቀርባለች ንስሐ ገቡ ብሎ ሰዎችን መጋበዝ ሲጀምር እናያለን በጣም ትልልቅ ኮንፈረንሶች ሲደረጉ በቤተክርስቲያን የሚጠቀስ ጥቅስ አለ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይሄን ግብዣ የጋበዘው ኢየሱስ ነው እስቲ አስቡት እንግዲህ አሁን ከሱ ውጪ ማን ነው አሁን በድፍረት ኑ ወደ እኔ አሳርፋለሁ ያለ ማን ስለዚህ ይሄ መስፍን ይሄን ነበር የሚያውጀው በአገልግሎቱ በወጣበት በወረደበት ቦታ ሁሉ የዛችን መንግስት ኃይል ኤክሰርሳይዝ ያደርግ ነበር ሰዎች ይፈወሱ ነበር ምክንያቱም የጌታ እግዚአብሔር መንፈስ በእኔ ላይ ነው ቀብቶኛል ለዶች ወንጌልን ልሰብክ ለታሰሩት መፈታትን ለውሮች ማየትን ብሎ በመክራብ በጻፉን ተርትሮት ይሄማ የሚሰበክ ሳይሆን ፍጻሜ ስለአገኘ ብሎ ለሰውየው ሰጥቶት ከዛው ዳገልግሎት ነው የወጣው ይቺ መንግስት በቃ ጀመረች ማለት ነው ፓወር ዲሞንስትሬሽንም ጀመረ ማለት ነው ወጥቶ ባገልግሎቱ ለዚህ ነበር በምን ኃይል ነው ይሄን የሚያደርገው ምንድነው አጋንንት ሲያስወጣ ሌላ አንቱን ውስጥ ይገቡ ነበር ይሄማ በኤልዜቡል ነው አርስ በርሳማ ምትከፋፈል መንግስት ማለት ጻናት ይችላል ምስኪላቸው ድረስ
ይዟት የመጣት መንግስት በደንብ ስትታወጅ እና ያለን በጌታ ኢየሱስ ክርስቶስ እና እሱ ነው እንግዲህ ወንጌላት በደንብ የሚያሳዩንና እግዚአብሔር አንድ ዘመን ይናገራል አንድ ዘመን ደግሞ ይፈጽማል። ትንሽ ነው የቅርታ ትንሽ ነው እግዚአብሔር ያው ተስፋን የሚፈጽም አምላክ ነው ነው አዲስ ኪዳንና እንግዲህ የፈጸመበት መንገድ ደግሞ ከሰው ከመጠበቅበት ውጪ መሆኑ ሁልጊዜ ክብር ለእግዚአብሔር ይገባል ያለ የሚጨርሰው መጽሐፉ ማንንም የሰው ጥበብ የለበትም የእግዚአብሔር የማዳን ጥበብ እንደ ግሪካውያንም እንደ እንትናም ፍልስፍና እንደ እንትናም ሃይማኖት በማይባል መልኩ ነው መጥቶ ያዳነን እና መጣ አሁን አብርሽ በደንብ አርጎ እንደነገረን ንጉስ ተወለደ የእግዚአብሔር መንግስት በመካከላችን ሆነች ግን እግዚአብሔር የተናገረውን ሁሉ የተጠበቁበት አጠባበቃቸው ትክክል ስላልሆነ በእያንዳንዱ ደግሞ ምናገኘው ትግል ኤክስፔክት ባረጉት መንገድ ዓለም ሆኖ ነው ንጉስ በቃ አንቺ ቤተልሔም ትንሽ በቃ በትንሿ ቤተልሔም መጣ እንደውም እግዚአብሔር እኮ እቺን እንኳን ፉልፊል ለማድረግ እኔ ባለፈው በሉቃስ ወንጌል ሳነብ በጣም ልቤ ተነካው ምክንያቱም ዳዊት ከቤተልሔም ስለሆነ ከኢየሩሳሌም ነው ንጉሱ መምጣት ያለበት እግዚአብሔርም ሲናገር በሚካያስ 5 ላይ የተናገረው አንቺ ቤተልሔም ከይሁዳ እንትኖች ገዢዎች ምንም ከቶ አታንሽም ህዝብን የሚጠብቅ መስፍን ካንቺ ስላለ ያን ጊዜ እኮ የጌታችን እናት ማርያምና ቤተሰቧ ጮኛዋም ዮሴፍ ሰሜን እስራኤል ነበር የሚኖሩት ገሊላ አካባቢ ናዝሬት አካባቢ ነበር የሚኖሩት እና ሩቅ ነው በጣም እና መወለጃው ጊዜ እስኪደርስ አካባቢ ድረስ እዛ ነበሩ እግዚአብሔር ንጉስ ይወለዳል ብቻ ሳይሆን ኢቭን ሂ ሜድ ሹር ዲቴሉ አመፈጸሟል ዝርዝሩ አመፈጸሟል እና አሁን ንጉስ ይወለዳል ካለ በቤተልሔም ይወለዳል ነው ያለው ምክንያቱም የዳዊት ልጅ ስለሆነ ንጉስና መስፍን የሚወጣው ከዛ ስለሆነ የሚጠበቀውም ከቤተልሔም አይሁድም የሚጠብቁት ከቤተልሔም ስለሆነ እንዴት አርጎ ቤተልሔም ድረስ እንዳመጣቸው ራሱ በጣም ልቤ በጣም ይነካና እንትን የሮማ የመጀመሪያ አዋጅ በሮማ ግዛት ውስጥ የመጀመሪያው ጽፈት ወጣች ይላል ሉቃስ እንትን አዋጅ ማለት ነው ሁሉ ሰው ይቆጠር የሚል የሴንሰስ በኤምፓየር ውስጥ የሚኖረው ህዝብ ምን አይነት ስንት እንደሆነ እስቲ እንትን ይቆጠር ህዝብ ቆጠራ ይደረግ የሚል የመጀመሪያ አዋጅ አወጣ የሮማ ኤምፓየር ማለት ነውና አዋጁ ላይ ምን ይላል እያንዳንዱ ሰው ወደ ወገኑ ሄዶ ይቆጠር እና እግዚአብሔር ለካ በቢሃይንድ ዘ ሲን የሚሰራው እግዚአብሔር ነው በእያንዳንዱ ሰው በሉ ይሄድና በየወገኑ ይቆጠር ሲባል በወገኑ ለመቆጠር ነው ዮሴፍ መጥቶ ሲመጣ ለከመወለጃ ነበር ቤተልሔም በትንሽ ከተማ እንዴት ንጉስ በዛች ትንሽ ከተማ ሲባል ደግሞ በበረት ውስጥ ማቆያ ስፍራ ስላልነበረ በበረት ውስጥ የተወለደ ፕሪንስ እንዴት አርጎ ነው ንጉስ አርጎ አምን ንጉስ ተወለደ ግን የሰው ጥበብ በሌለበት መንገድ ከኤክስፔክቴሽናቸው ውጪ በሆነ መንገድ ነው ሰው ሆኖ የተወለደውና ከዛ በኋላ ያለው ትግል ኢቭን ጌታችን የእግዚአብሔር መንግስት በኃይል በድንቆች በተአምራት ዴሞንስትሬት ያደርግ ነበር እቺት መንግስቱ እኔ በእግዚአብሔር ጣት አጋንንት ያወጣው ነው ይሄው ምልክት ይሁንላችሁ በእግዚአብሔር ጣት በመንፈስ ቅዱስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት በመካከላችሁ ናት ዴሞንስትሬት ያደርጋል በስብከቱም እቺት የእግዚአብሔር መንግስት ይላል ግን ትግሉ የነበረው በሚጠብቁት መልኳል ነው ኢቭን እንትና እንኳን ተሰናክሎ ነበር ዮሐንስ መጥምቁ ራሱ እየመጣ ነው ይሄ እሱ ነው ስላችሁ የነበረው እሱ ነው ያለው ራሱ ሄሮድስ በወህኒ ባስቀመጠው ጊዜ አሁን ቅድም የተጠቀሰው ማቴዎስ 11 ላይ ይመጣል ንጉስ ይመጣል ነፃ መውጣትን ይናፍቁ ስለነበር ነፃ የሚያወጣው ንጉስ ይመጣል ይሄውና መጥቷል ያለው ሰው ራሱ በወህኒ ነፃውጭ ፈለገ ማለት ነው ነፃውጭ ሲያ ከደቀ መዛሙርቱ ልኮኮ በቃ ልኮ ያለው ነው አንተ የሚመጣው አንተ ነው ወይስ ሌላን ተጠብቅ እንደሚመጣ አምናሉ ግን የሚጠብቁበት መንገድ ለካሱም ሳት ያረጋ ነው ማለት ጌታችን ያለው ባጭሩ መንግስቱ መታለች ነው ግን እነ ዲፈረንት ወይ ነው መንግስቱ የመጣ ሄዱና በቃ መታዩት ነገሩት ሄዱና አጋንንት ይወጣሉ ሽባው ይተረተራል ማይሰሙ ይሰማሉ ማያዩ ያያሉ ወንጌል እየተሰበከ ነው ሄዶና የጀስቴልም ዋት ሃፕኒንግ እና ሆናለች ግን በሚያስተውሏትና በሚያውቋት መንገድ አይደለም የመስቀሏ መንግስ በኋላም አስተማረ የእግዚአብሔር መንግስት በድንቆችና በተአምራት ዴሞንስትሬት አደረገ ከዛ በኋላ ደግሞ ያው በቃ በመስቀል ላይ ሞተ ዘ ክላይማክስ ኢዝ በመስቀል ላይ የመስቀል ሞት የአይሁድም መንገድ አይደለችም
በመስቀል እንደውም የሚሞት የተረገመ ነው አለ ዘዳግም 21 ላይ እንደሚለው የተረገመ ሰው ነው ለተረገመ ሰው ነው ለአዳኝና ለንጉስ አይደለም ሮማውያን ሲቲዝኖቻቸው እንደውም የፈለገ ወንጀል ቢያረጉ ሮማውያን የነሱ ሲቲዝንስ በስቅላት አይገደሉም ለማንም በቀል ይሄ የመጨረሻው ክሪሚናል የሚሞተውን ሞት ጌታችን ኢየሱስ ሞተና ጳውሎስ በኋላ ሪፍሌክት ያረገበት መንገድ በጣም የሚያስደስተኝ ዓለም በጥበቧ እንዳትመካ ነው ይላል ዓለም በጥበቧ በትድን ኖሮ አንደኛ ቆሮንቶስ 1 ላይ ዓለም በጥበቧ በትድን ኖሮ በራሷ ትመካ ነበር ብንደርስበት እኮ እግዚአብሔር እንደረስንበት እንል ነበር እና ግን ምንም ያለም ጥበብ የማይቀበለው መንገድ ነው እግዚአብሔር የመጣውና በአይሁድ ዘንድም ማሰናከያ ነው መሲህ ነፃ ያወጣል እንጂ አይሞት መሲህ አይገደልም መሲህ መስቀል ላይ አይሞት በፍጹም ፊት አያረግም የመጣበት መንገድ በፍጹም ፊት አያረግም ከአይሁድ መሲሁን በሚጠብቁበት መንገድ በፍጹም ፊት አያረግም ለግሪካውያኑም ደግሞ ፉሊሽነስ ነው ምንም ሞቱ አዳነን የሚለው ፍልስፍና እነሱም ጋር የለበትም ማዳን የእግዚአብሔር ናትና በማንጠብቀው መንገድ መጥቶ በሞቱና በትንሳኤው የእግዚአብሔር መንግስት ኢስታብሊሽ አረጋትና የእግዚአብሔር ዓለምን አሁን ተስፋውን መፈጸሙ ብቻ ሳይሆን በዚህ ሴክሽን ላይ የምገረመው ተስፋውን የፈጸመበት መንገድ በጣም ያስገርመኛል ተስፋውን የፈጸመበት መንገድ የራሱ አሰራር ብቻ ነው ክብርን ለእግዚአብሔር የሚያመጣ ነውና እሱ እንትን ያረጋኛል በጣም አይ ቲንክ የመጽሐፍ ቅዱስን በሙሉ ስናይ ሁልጊዜ ሚስ የሚደረገው ኤክስፔክቴሽን ነው እሱ ነው አሁንም ኖቲስ ያደረኩት ኤክስፔክት የሚደረግበት ያረጉ የነበሩ መንገድ እግዚአብሔር የሚመጣበት አይ ቲንክ ከዘፍጥረት ጀምሮ እሱ ይመስለኛል ለዚህ ነው ወደ ሐሳቤ ተመለሱ ሁልጊዜ የሚለው ኤክስፔክት ወራ ኤክስፔክት አይነ ነገር ነውና አሁንም አይሁዶች በጣም ትልቅ ሚስ ነው በቃ ያደረጉት በጣም ትልቅ ኤክስፔክቴሽን ነበራቸው በብዙ ልብ ሰፊነት ሊጠብቁት የነበረው ምክንያቱም አይ ቲንክ ልጆቻቸው ሁሉ ሪሳይት ሳይረጉት አይቀሩም የነቢያት የሚሉትን ሁሉ በደም ቢሉታል እኮ አይደል ጌታ ኢየሱስም ገብቶ እኮ ያነበበው እነሱ ሁሉ ግዜ ኤቭሪዴ በምንድነው በመክራባቸው የሚሉትን ነውና አይ ቲንክ ኤክስፔክት ያደረጉት እንዲ እንደተላለፉት ነገር ነው ምን ናየው መስፍን እዛ ሲጠበቅ የሚገኘው እዚ ነው ገሎ ያድናል ሲባል ራሱን ይገደለ ነው እና በጣም ኦድ ነው ግልጽ ነበር ግን አላዩትም እና አይናችን እንዲከፍት እግዚአብሔር መጸለይ ያለብን ለዚህ መስለኛል አሁን ኢሳይያስ 53 እኮ የነሱ መጽሐፍ እኮ ነው ስለመተላለፋችን ቆሰል የሚቆሰል የሚደቅ የሚጎሳቆል መልክ ውበት የሌለው ደምግባት የሌለው ሱሉ እኮ ዝርዝር መምጣቱ ብቻ ሳይሆን ዝርዝሩ እኮ አለ ግን ትዕግስት እኮ ደስ ባያው ረንጭላ ከተማሽ ውስጥ ይገባል እኮ አለ እኮ ኢዝ ማን ኦፍ ፒስ በጦር ይሄ በፈረስ በጦር በሰረገላ ምናምን ሳይሆን በእሱ ባያ በረንጭላው ላይ ነው የሚገባው ኤቭሪ ዲቴል አለ ሊያሳያቸው የሚሞክረው ግን አይነ ሲከፈት የመስቀሉ መንገድ አይነ ሲከፈት ምን ነው በጣም ኢየሱስን ማወቅ በገለጥ ነው ራሱ ጌታ ኢየሱስ ወደ አባቱ ሲጸልይ አንተ ነህ የገለጥክላቸው እነዚህ ጭንቅሎ ስለሆኑ አወቁኝ ብሎ እንትን ሲል አናየምና በጣም በቃ ከሚገርመኝ ነገር መጽሐፍ ቅዱስ ላይ ለካ እኛ አሁን በራልን ምንል የጌታን መንገድ እናቃለን የሱ ተከታዮች ነን የሱ አገልጋዮች ነን ምንል ራሱ ጌታ ኢየሱስ እንደተናገረው ተገልጦልን እንጂ በርቶልን እንጂ እንደው ያንዳንዱ ነገር በቃ ከሌላ የተሻለ አይምሮ ኖሮን እናምን እንዳልሆነ በግልጽ ማመን ያስፈልጋል። እኩል ተመስክሮልን ስለጌታ አንዱ ምላሽ ይሰጣል አንዱ ሊብስበት ይችላል ያይታል የዚህ ተቀላይ እናም ብሎ ሁሉ ሊቆጣን እና እንት ሊያደርግ ይችላል። ለምን አንዱ ይጋባዋል ለምን አንዱ አይጋባውም ምን ያላቀም በቃ ኢየሱስ እንዳለው ነው በቃ መገለጥ ነው። አባቶ ይሄንን ከጥበበኞች ከአዋቂዎች አስተዋይ ከሚባሉት በዛን ዘመን ከነሱ ሰወርክ ለጻናት ደሞ ገለጥክ ጻናት የሚለው በአካል ጻን ስለሆነ ሳይሆን ተከታዮቹን ነው ማህበረሰቡ እንደ ልጅ የቆጠራቸው ግን አንተ ለነሱ ገለጥክላቸው ጴጥሮስንም ስጋና ደም እንዳልገለጠልህ ማወቅ አለብህ አባቴ ነው ይለዋል። አሁን ቀድም ያየነው ማቴዎስ 2 ተጠየቁ የካህናት አለቆች ጻፍት የት ነው የሚወለደው ይሄ እነሱ የሚሉት መስፍን ሲባሉ ቤተልሔም ነው አሉ። ቤተልሔም ከኢየሩሳሌም ምን ያርቃል በጣም ጥቂት ማይልስ ነው የሚርቀው ለምን አይሄዱም ለምን 70 ሰገልን ይልካሉ 70 ሰገል ሄደው ይሰግዳሉ እነሱ ለምን አይሄዱ መገለጥ ነው
ስለዚህ ይሄ እቺ እግዚአብሔር መንግስት በመሲሁ መምጣት የታወጀችው እግዚአብሔር መንግስት አንዳንዶች በራላቸው በዛም ዘመን ለዚህ ነው ሲከተሉት የነበረው አንዳንዶች ደግሞ በፍጹም አይከተሉት ነው አንዳንዶች ደግሞ የተወሰነ ቀን ይከተሉትና ትምርቱ ለውጥ ሲልባቸው አሁን ግብ ያበላቸውና ግን እኔ ዋና የመጣሁት ለዚህ አይደለም እኔ ራሴ ህይወት እንጀራ ነኝ ሲል የሚያስጨንቅ ትምርት ነው የሚያስጨንቅ ነገር ነው ብለው ተመለሱ ይላል ግን የሚያሳዝነው የተመለሱበት ዓለም ነው የሚያስጨንቀው ኢየሱስ ትምርት አይደለም የሚያስጨንቅ ነው ብለው የተመለሱበትን መንገስና በጣም ይዘገንናል ጽራሽና አንዳንዴ እንደዛ አይነትም ተከታዮች ነበሩት እና ፊልተር ያረግ ነበር እሱ ራሱ ነሱ ሲሄዱ በጣም የማይሆን ንግግር ተናገረ ብዙ ሰው አስመለስኩ ብሎ ሲጸጸት ምናምን አንደይ ምናልባት ደቀ መዛሙርቱ ቅርስ አይላቸው አይቀርም ለዛ ይመስለኝ የነሱንም ቼክ ያረግ ምንድነው ታምር ይሰራል ሰው ያበላል ሰው ማአሰው ሲመጣ በማይሆን ንግግር ይመልሳል ደናስን በዛ ይቀንሰናል አው እንዲቀንሰናል አይነት ፊሊንግ ምናልባት ሊኖራቸው ይችላል ስለዚህ አረ ተውት እናንተም ቼክ ይደረግ ብሎ ለምንድነው እናንተ ራሳችሁ የምትከተሉኝ ብሎ ያው አንተ ጋር ያለ ሌላ ጋር ብንሄድ ማናገኘው አንድ ነገር ስላለ ነው ብሎ አንተ የዘላለም ህይወት ቃል አለ ስለዚህ መገለጥ ነው በቃ መገለጥ ነው እና ምንም ክሬዲት መውሰድ የለብንም ጌታ ኢየሱስ ክርስቶስ መንገድ በርቶልን ከሆነ እሱ ነው ያበራልን በቃ ዘጥ ብሎ ተከትሎ መሞት ነው አሜን እውነት ነው ቀድምም ሲባል ቃል ስጋ ሆነ የሚለው ዮሐንስ ላይም ያለው አለ አይደለ በቃ ኤክስፔክት ሲደረግ የነበረው ሲነገር ላይ ስም በመካከላችን መጣ እና እሱንም ሳይሆን ግዜ ይሰበስብና ደግሞ በማይሆን ነገር ይበትናል አይ ቲንክ የኳሊቲ ሚሹ ነው የኳንቲቲም አይደለም አይደል ዲ ኳሊቲ ሆነ ነጥሮ ለማውጣት አይ ቲንክ ትራንዚትም ያደረገ ነው አይደል በፊት እስራኤል ነበርች እግዚአብሔር ህዝብ አሁን ግን ደግሞ በሱ ያመነ ስለሆነ ሁሉንም በራሱ ዙሪያ ይወሰድ አይደለም ስለዚህ ትንሽ እንድትሉበት መፈልገው ለምን 12 መረጠ እንደዛስ ግር ብሎ ሲከተሉት ለምን ይበትናቸዋል ደሞ በጣም የሚገርመው ዮሐንስ ላይም ማሙሻም ስታስተምረው ነበር አውቆ ያቃል የሰው ልብ ያቃል የነጠረ የሚፈልገለን ለይቶ ማውጣት የሚፈልገው ነገር አለ ዝም ብሎ አይደለም በዛነቱ ሜዳ ላይ እንደሚበትንም አምላክ አይደለም ሞኝም አይደለም እግዚአብሔር ስለዚህ በጣም ጥበብና እንደገና ደግሞ ኤክስፔክቴሽን ኳሊቲን ምናምንም በደም ፕሪፋይን አድርጎ ማውጣት የሚፈልግ ይመስለኛል እዚህ ጋር ሳይውና ለምን 12 የመረጠ ይመስላችኋል ቲንክ መጀመሪያ ስንነሳ ስለ ሪክሪኤሽን አብረሽም ያነሳው መሰለኝ እግዚአብሔር በቃ ወደ ኦሪጅናል እኮ ነው እየወሰደን ያለ መጀመሪያልና አሁን በአብርሃም አማካይነት እስራኤልን መረጠ እስራኤል አምላኳ እግዚአብሔር ነው እና ህግን መተዳደሪያን ሰጣት ንጉሱ አለ መተዳደሪያው አለ ደግሞ ህዝብ አለ ያ ሁሉ ነው እንግዲህ የተፋለሰው እና እግዚአብሔር ሪስቶር አድርገዋለሁ ብሎ የተናገረው የተፋለ ለምሳሌ በመካከላችሁ አድር ዘንድ አሁን የእግዚአብሔር መገኘት ነው ህዝብ እግዚአብሔርን ትልቁ ፎካል ፖይንት ትልቁ ሴንተር በቤተ መቅደሱ በማደሪያው ድንኳን መጀመሪያ በማደሪያው ድንኳን በኋላ በቤተ መቅደሱ እግዚአብሔር በመካከሏ የሚያድር ህዝብ ነበረች እስራኤል ግን ከዛ በኋላ ቤተ መቅደሱ ሲፈርስ ህዝብም ሲበተን አሁን ሲጠብቁትም የነበረው ቤተ መቅደሱ አለ እንደውም ለረጅም ጊዜ የተሰራ ነው 40 ምናምን አመት የተሰራ ነው ግን ያ የእግዚአብሔር ክብር ያ የእግዚአብሔር መገኘት በመካከላቸው የለም ሲሄድ ነው እንደውም ያዩት ነቢያቱ የእግዚአብሔር ክብር ከመቅደሱ ላይ ተነስተ በዛ ነው ብሉይ ኪዳን የሚያልቀውና አሁን ቅድም የተቀሰሽውን መጣ ማለት ነው በቃ በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘን ነበር ቃልም እግዚአብሔር ነበር ብሎ ከዛ ቃልም ስጋ ሆነ እና ጸጋና እውነትን ተሞልቶ በእኛ አደረ ይላል በመካከላቸው አድር ዘንድ ብሎ እግዚአብሔር ፕሮሚስ ያደረገው አሁን እግዚአብሔር በመካከላችን አደረ እግዚአብሔር በመካከሉ ሆነ ስለዚህ አሁን እግዚአብሔር ምን ይያረገ ነው he is restoring ማለት ነው መጀመሪያ በቃ መቅደሱ restored ሆነ ጌታችንም ራሱ በዮሐንስ ላይ ዮሐንስ ወንጌል ምዕራፍ 2 ላይ ይሄን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳው ይላል እና እነሱ የሚመስላቸው እየተሰራ የነበረው ቤተ መቅደስ ነው አሁን ቤተ መቅደስ ተቀይሯል ቤተ መቅደስ ያ አዳራሹና ግርግዳው መሆኑ ቀርቶ እሱ ራሱን ስጋ ያረጋልና አፍርሱት አስነሳው ይላል ቤተ መቅደሱ restored ሆነ ህግ እግዚአብሔር ሪስቶርድ ሆነ ቀድመ ማብረሽ ትንሽ አንስተዋል በተራራው ስብከት በተራራው መልእክት በቃ የአዲስ ኪዳኑ ትምህርትና ህግ ተደነግልክ ለእስራኤል የሆነው ሁሉ ነው በአዲስ ኪዳን የሆነው
ግን እነ ቢገር ወይ ማለት ዓለምን ሊያካትት በሚችል እና አምላክ በመካከሉ አደረ መቅደሱ በመካከሉ ሆነ በመቅደሱ መካከል የእግዚአብሔር ክብር ተገለጠ። አሁን ሻካይና ግሎሪ ምንለው በክርስቶስ ራሱ ክርስቶስ ራሱ አምላክ አየነው እኮ ክብሩን አየን ነው የሚለው። አሁን ዮሐንስ በመካከላችን አደረ በቀኛም አየነው ክብሩን አየነው ልክ መቅደሱ በመካከሉ ሆነ። then በመርጫ ደግሞ የሚደረግ የእግዚአብሔር ህዝብነት the people of god concept ደግሞ ሲመለስ የምናይበት መንገድ ነው የ12ቱ ምርጫ የሚመስለኝ። 12ቱን እንግዲህ በብዙ ህዝብ መካከል ይከተለው ከነበረ ብዙ ህዝብ መካከል ያስተማረም ተአምራትም ያረገ ይከተለው ከነበረ ብዙ ህዝብ መካከል ደግሞ የራሱ የሆኑትን 12ቱን መረጠ። ማርቆስ ምዕራፍ 3 ላይ እንደሚነግረን ለሁለት መንገድ አንደኛው ከርሱ ጋር እንዲኖሩ ዳትስ እስራኤል በቃ ቆይ እስራኤል 12ቱ ነገድ አይደለ ከርሱ ጋር እንዲኖሩ በከቨናንት የተመረጠ ከርሱ ጋር እንዲኖሩ ደግሞ ለመስበክ እንዲልካቸው ቁጥራቸውን 12 አርጎ መረጣቸው። ይሄ ሃይሊ ሲምቦሊክ ይመስለኛል። አምላካቸው እግዚአብሔር አለ ህግን በክርስቶስ ደግሞ ሰጥቷል አዲሱን ህግ መቅደሱ እግዚአብሔር በመካከላቸው ሆኗል ህዝብ እግዚአብሔር ደግሞ በመርጫ የሚሆን ከሱ አንጻር ይመስለኛል he is bringing his own people of god ለእስራኤል በእስራኤል ለዓለም እንደተሾመች ለዓለም የተሾመ ዓለምን የሚደርስ የራሱ focal point የሆነ ህዝብን ደግሞ እግዚአብሔር ለራሱ የመምረጡ ሲግኒፊካንስ ይመስለኛል። መቅደስ አለ በመካከላቸው እግዚአብሔር የተገለጠበት አለ እግዚአብሔር በመካከላቸው ክብሩን አዩ። 12ቱ ደግሞ ልክ እስራኤል ዓለምን ለመدرس እንደተመረጠች የተመረጠ የእግዚአብሔር ህዝብነት ምርጫ ይመስለኛል። ያ ተመሳሳይ ሐሳብ ነው ያለኝ። በሐዋርያት ሥራ ምዕራፍ 1 ላይ ይሁዳ በተዋት ያገለግሎት ሹመት ፋንታ ሌላ ሰው በጣ ሲመርጡና ማቲያስ ከነዛ ጋር ሲቆጠርና ያለንና ለምንድን ነበር ይሁዳ የተተካው ስንል ጌታ ኢየሱስ ክርስቶስ በገባበት በወጣበት ከኛ ጋር አብሮ የነበረ ያየ የትንሳኤው ምስክር ይሆን ዘንድ። ስለዚህ ልክ እስራኤል ልዩ ህዝብ ሆና በአሕዛብ መካከል መሃል ላይ ተቀምጣ ወንተኛው አምላክ እስራኤል አምላክ እንደሆነ ይታወቅ ዘንድ ነው ስፕሬድ ለማድረግ ነው ለሌሎች። አሁንም የማቲያስ መጨመር ለሐዋርያት የተሰጣቸው ሚሽን ስላለ ያንን ለዓለም ሁሉ ለማድረስ ይተኩትና ያለንና ለማድረስ ነው በቃ እግዚአብሔር መንግስት ለማስፋት ነው እነዚህ ሰዎች። እና ብዙ ጊዜ ኢየሱስ አሁን አብርሽ ካልከው ጋር ወደ ጠፉት ወደ እስራኤል ነገዶች እንዲሄዱ እስከ መስቀሉ ድረስ አሁን ከመጨረሻ አልቲሜት ዓላማው ዓለምን ሁሉ እንዲደርሱ ነው። እንግዲህ ይሄዱ ከተንሳይ በኋላ እንግዲህ ሂዱ አዛብን ሁሉ ያጠመቃችሁ ያስተማራችሁ ደቀ መዛሙርት አድርጓቸው ይላግን መጀመሪያ መገኛው it's like a new israel is coming አዲስ እስራኤል ኢስታብሊሽ አረገ በ12ቱ አማካኝነት ወደ ጠፉት ላካቸው መጀመሪያ ከዛ ደግሞ ወደ ዓለም ሁሉ ሲልካቸውና በኋላም በሚቀጥለው ክፍል እንደምናየው ይሄ መዳን ደግሞ በዓለም ዙሪያ ሁሉ ሲሄድ የእግዚአብሔር ፕሮግራም ያሳየናል። ልክ በእስራኤል ዓለምን አሁን ደግሞ በአዲሱ እስራኤል ዓለምን በሞላ የሚለው የእግዚአብሔር ፕሮግራም ፉልፊልድ ሲሆን ሲፈጸም እናያለን። እሱን ያወራን ምን ተዛለኝ አዲስን የራሱን ህዝብ እየመረጠ ያዘጋጀ እንደሆነ በኢትኒክ መሆኑ ቀርቶ አሁን ለካለደ በማመን ወደሚሆነው አይነት እየለወጠ ነው። ግን ደግሞ የሚገርመው ወደዛም ደግሞ ሲያመጣን አስራቱም ሲቀየርና ያለን አይደለ እዛ ጋር መስዋዕት ነበር እዚህ መስዋዕት አለ ግን ላንዴ ሆነው አይደል። ስለዚህ ይሄ የመስቀሉ ጉዳይ የትንሳኤው ጉዳይ አይ ቲንክ እሱ ላይ ትንሽ ብትሉ ደስ ይለኛል። ምክንያቱም አዲስን ህዝብ ያመጣበት የመስቀሉ ዋጋ ይከፈለው ነው። ያን ጊዜ እንግዲህ ይታረድ ነበር አይደል እሱን ለማየት በአመት አንድ ልቅ ካህኑ የሚገባው እዛ ስርዓት ሁሉ እንዴት አኮምፕሊሽ እንዳደረገው ጭርስ አድርጎ ባንዴና ለመጨረሻ ጊዜ እንዴት ደግሞ ካህንም እንደሆነ ኢየሱስ ለዚህ ለአዲሱ እስራኤል ደግሞ የሚለው ላይ ትንሽ ሞር ብናወራው ምክንያቱም ይሄኛው ነው ወርዝ ያለው አይደለ የመስቀሉ ስራ ነው ያሻገረና አኮምፕሊሽ እንዲሆን ያደረገው። ምክንያቱም እውነት እኮ ነው ከዚህ በኋላ እኮ ኖላችን እኮ መስቀል እንደ ጌጥ ያረግ ነው ከኢየሱስ በኋላ እንጂ እኮ ድሩኩ ጌጥ አይደለም ምን ጸየፈው ነገር ነው። ግን ኢየሱስ የኔን ኃጢያት ቀድም ማሙሻ ነክተዋል እርግማን ሲሆን ቀልድ አይደለም ላይክ ኢትስ ቢግ ዲል እኮ ዛሬ ራሴን ጥፋታይና እቺ ትንሿ ነገር ልጆች ሲያጠፉ ኢቨን ቤት ልንቀጣ ስንል ምናምን አንዳንድ ጊዜ ከቀጣውን በኋላ አስበውና የራሴን ማይና እኮ ነው ተቀለሉ ላይ ላይ ጥኑ ደሞ ለኔ ተሰቀለ ወደሚለው ሪፍሌክት ያደርገናልና አይ ቲንክ መስቀሉ ላይ ትንሽ ምክንያቱም ምንድነው
ኤሌመንቱ ኤሌመንታሪ አይነት ነገር እናረጋለን የመስቀሉን ስራና ሌላ ቲዮሎጂካል ዲቤት ውስጥ ገብተናል ጥሩ ነው ኮዛውስ ግን ደም ምንክሽረውና ምንክደው አይደለም why jesus died ለምን እንደሞተ ምን ላይ እንደሞተ ከዛ በኋላ ምን እንዳመጣ ካልገባን ሌላ ምናወራው ነገር እኮ አየር ላይ ነው እና ምንድን ነው መስቀሉ why like እሱን ወደን በእንትን በእን እኔ ስለመስቀል ሳስብ ትንሽ አቅል ያስተኛል ለዚህ ነው መሰለኝ ሁላችንም ሊያስተተን ይገባል ምክንያቱም ያው የሁሉ ጣጣ የመጣብን እኮ ኃጢያት በመትባል ነገር እንደው ጣጣው አሷናት እግዚአብሔር በጣም ቅዱስ አምላክ ነው ንጹህ አምላክ ነው ኃጢያት ኃጢያተኛ በፊቱ ሊገባ አይችልም በጣም ንጹህ ነው እግዚአብሔር በጣም ቅዱስ ነው እግዚአብሔር እና አሁን አዳምና ሔዋንን ዘፍጥረት 3 ላይ እኮ from his presence ነው ተባረሩ እንዲያውም ከልካ ያረገ እግዚአብሔር ሊገቡ አይችልም ገብቶ ሰው ሊተርፍ አይችልም እግዚአብሔር በጣም በጣም ቅዱስ ነው ማለት ምንም ቃል ስለሌለ ነው በጣም ምንለው እንጂ በጣም የለውም የእግዚአብሔር መልከ የቅድስና መልከ እሱ ነው እና ኃጢያተኛው የሰው ልጅ በኃጢያት የወደቀው የሰው ልጅ ተመልሶ እግዚአብሔር ጋር ሊገባ አይችልም አይችልም ሊቀበለው ማይችልም እግዚአብሔር ከባህሪው ጋር ሊሄድ አይችልም የተቆጣ እግዚአብሔር ነው እንግዲህ ያ ቅዱስ ቁጣ ማለት ነው በሰዎች አለመታዘዝ ምክንያት እግዚአብሔር የሰው ልጆችን ሊቀጣ ያስፈልጋል የፍትህ አምላክ ስለሆነ አንድ የታወቀ ሰባኪ አስተማሪ ነበር በአሜሪካን ሀገር ጆናታን ኤድዋርድስ የሚባል እና የሮሜ መልእክት የመጀመሪያዎቹን ክፍሎች የሰጠው ርዕስ the whole blue kidanen menten miyaregilen imeslenyal miyattaqalal sinners in the hands of an angry god no but qand beza no yalle no he's righteous yihone ke tsidq yefellege yefelleka qutta allo ihe yihonebet mekniyat mendeno ketabala egziaber yefikr amlak no egziaber yiwdenal liadenen yefellegal እንዳለ እንግዲህ ሊወስደን አይችልም ለምን የፈተህ አምላክ ነው ወንጀለኛን ሳይቀጣ ቢቀበለው እግዚአብሔር ራሱ ልክኮ አይሆንም ነበር ለካለም ሆን በሱ ዘንድ ስለሌለ ነው እንጂ ጸበቅ የጽድቁ ቁጣ ሳሙኤል ማረፍ አለበት እንግዲህ ምንድነው የሰው ልጆች ላይ ጠቅላላ እንዳያሳርፈው አርፎብን ልንተርፍ አንችልም ምክንያት የኃጢያት ደሞዝ ሞት ነው በቃ እግዚአብሔር ቁጣ ቢወርድብን ልንተርፍ በፍጹም ልንተርፍ አንችልም ያንን ቁጣት ጽዋውን ተቀብዬ ተቋቁሜው ከዳንኩም የሚባለው ነገር አይደለም ጽዋው የሚያጠፋ ጽዋ ነው ያለሱ ደግሞ ልንድን አንችልም ፍርደ ገምድል ይሆናል እግዚአብሔር ወንጀለኛውን በእልና ችግር የለም ብሎ ሊቀበል አይችል እሱ ሰው አይደለ በጉቦ በመማለጃ አንቀበለው እሱ ሰው አይደለ ያቺ ቁጣውና ያቺ ፍርዱ መውረድ አለበትና ያው በብሉይ ኪዳን ጥላው ነበር በአዲስ ኪዳን ሪያሊቲው መጣ ማለት ነው በብሉይ ኪዳን ያው በእንስሳት በጎች በኮርማ ደም ያው ሲምቦሊክ በሆነ መንገድ ሰዎች ሳማሃው ኃጢያታቸውን ይሄ ጦሴኒው ሰደው እንደሚባለው ማለት ነው በቃ እኔው ነኝ ያጠፋሁት እኔው ነኝ በእግዚአብሔር ፊት የበደልኩት ያውም ይሄኮ ለሚታወቅ ኃጢያት ነው እኔ ነኝ የበደልኩት ግን ይሄ ዝም ብሎ ከበረት ተጎትቶ የመጣው ንጹህ በግ በቃ ይውሰደው ይባላል መስዋዕቱ ላይ መሰዊያው ላይ ይቀርባል ወደ ላይ ያርጋል እግዚአብሔር ኃጢያተኛውን ሳማው ቁጣውን በጉ ላይ አሳርፎ ደግሞ ምሕረቱን ያ ወንጀለኛ ላይ ያረጋዋል ግን ችግሩ ምንድነው በቃ ምንም ደም በደም ነው እንግዲህ ቤተ መቅደሱ በጣም እንደምናስበው መሰዊያው አከባቢ ነው ለመጎብኘት ደስ የሚል ቦታ አይመስለኝም እንደ ታረደ እንደ ተዘረገፈ እንደ ጮኸ እንስሳ ምክንያቱም የሰው ልጅ ኃጢያት ማብቂያ ስለሌለው አንዴ ጨርሶ የሚገላግልን ነው እንጂ የሚያስፈልገን እቺ በቃ በፍጹም ወደ እግዚአብሔር ሊያስገባን አይችልም በፍጹም ህሊናችንን አንጽቶ ወደ እግዚአብሔር ሊያስገባን አይችልም ሲምቦሊክ ነው ስለሚመጣው ቅድም የተጠቀሰው የዓለምን ኃጢያት ላንዴ ሳይሆን የሚያስወግድ የሚለው ቃል ነው እንትሪ የሚያስወግድ ከመንገዳችን ላይ አስወግዶ ወደ እግዚአብሔር የሚያመጣን መስዋዕት ደግሞ ንጹህ የሆነ ሰው ሲሰዋ ነው ለሰው ምትኩ ሰው ነው ሌላ ሰው እንዳይተካን ሁሉ ሰው ወድቋል ስለዚህ ያልወደቀ ንጹህ መስዋዕት ያስፈልገን ነበርና what happened on the cross በቃላት ለመግለጽ አይቻለም በትንቢተ ኢሳይያስ 53 ላይ የእግዚአብሔር ቃል እንደሚነግረን ማለት ነውና እኔ ለማሰብ ሞክርና አቆመዋለሁ ወዲያው በቀራኒዮ ላይ የሆነው ነገር ምንም እኮ ድራማ አይደለም እግዚአብሔር አሁን ያለምን ኃጢያት የሚያስወግድ ያልከው አብርሽ ማለት እግዚአብሔር የሁላችንን በደል በርሱ ላይ አኖረው ይላል ዛት ሞመንት ላይ በቃ የእግዚአብሔር ቁጣ የተገለጠው ለዚህ ነው ምድር ሸክ ያረገው ቀኑ የጨለመው
በቃ ለምን ተውከኝ እስከሚል ድረስ የሚያቃጥት ይሆነው ያ ሁሉ ፍዳ ይበላው ዝም ብሎ ሳይሆን በቃ አሁን የሁላችንን አጥራክሞ ያለ መድኃኒት መድኃኔ ዓለም ምን ለኮ ለዚህ ነው ያለምን ሁሉ ኃጢያት ተሸክሞ በቀራኒው አደባባይ ታየልን ማለት ነው። አሁን መሰውያው ላይ መስዋዕት ቀረበ ፐርፌክት የሆነ መስዋዕት ማለት ነው እና የእግዚአብሔር ቁጣ በሱ ላይ አረፈ ነደደ በጣም የሚያስደስተው ነገር ሞተ ተቀበረ ግን በኋላ ምን ናየው እንችላለን በሶስተኛው ቀን ደግሞ ተነሳ ላይፍ ሪስቶርድ እንደሚሆን አዲስ ሪስቶሬሽን እንዳለ በድል ደግሞ ክርስቶስ ተነሳና መስቀሉ በቃ ወደ እግዚአብሔር እንድንገባ ዕብራውያን ምዕራፍ 10 ላይ የዕብራውያን መልእክት ጻፊ እንደሚነግረን አሁን በቃ በመጋረጃው በኩል በስጋው በኩል አሁን ተከፍቷል መጋረጃው እኮ በቃ እኔ በጣም የሚገርመኝ አስደናቂ ሲምቦል አንዱ ከሆኑት ነገሮች መካከል ስትናወጥ ምድር በቀራኒው አደባባይ ላይ የተነጣጠረ የመሬት መስተንጠቅ ነበር ሀፕን ያረገው ተነጣጥሮ መሬት ተሰንጥቃ ተነጣጥራ የሄደችው ቤተ መቅደስ ነበር ሌላ ቦታ ሳይሆን የሄደችው it's a very targeted የሆነ መስተንጠቅ ነው የሰነጠቃት ምድር እና እግዚአብሔር ምን አረገ ይላል መሬት ተሰነጠቅ ሄደና የቤተ መቅደሱ የቅድስተ ቅዱሳን የሚባል ሰው የማይገባበት አሁን ቅድም ያልሽው ሊቀ ካህናት ብቻ ህዝብ ወክሎ በአመት አንድ ጊዜ እሱን በስንት ስቃይ በፍጹም ወደዛች መግባት አይቻለም በዚያ እግዚአብሔር አለ የሚባልበትን በመጋረጃ የተለየውን ሄደና የቤተ መቅደሱን መጋረጃ ነው ከሁለት የሰነጠቀው ከላይ እስከታች ድረስ ተሰነጠቀ ምን ማለት ነው አሁን መግባት ይቻላል መስዋዕት ስለቀረበ በደሙ አማካኝነት በክርስቶስ አማካኝነት መግባት እንጂና በስጋው በመጋረጃ በኩል መግባት ድፍረት ስላለን ይላል ዕብራውያን 10 ላይ ድፍረት ስላለን እንግባ እንቅረብ ይላልና በሱ ነው አኮምፕሊሽ ያደረገው የእግዚአብሔር መንግስት የፍጻሜው ክላይማክስ በክርስቶስ ሞት ደግሞ በትንሳኤው የተረጋገጠ ሆነ ማለት አብረሽ ከማለት በፊት ኒኪ ጋምቤል ያለው ተዚህ ያለኝ ነበር እግዚአብሔር ሊያድነን አንድ ሰው መርጦ አይደለም መስቀል ላይ ያረገው እሱ ቢሆን ባርበሪክ ነበር የሚሆነው ማለት ሳቪጅ ነው የሚያስብለው አንድን ሰው በድግ አድርጎ በልናስቲ ዳምቢል ነገር ግን የፍቅሩን ጥልቀት ለማሳየት ራሱ ነው ወርዶ መስቀል ላይ ተሰቀለውና ይሄ ዘ ክሩሲፋይድ ጋድ እግዚአብሔር የሆነ ሰው ልኮ በልስት ያድናቸው አይደለም ያለው ራሱ ነው መጥቶ መስቀል ላይ ተንጠለጠለው ራሱ አዳነን አምላክ ማይነካው ራሱ ተነካ ማለት ይሄን ያህል እንደሚወደን ሲገባኝ ቤት ባይብል ስተዲ ዮሐንስን እያጠናን ምን አለች ሊዱ የእህቴ ልጅ ይሄ ደግሞ ግራ ይገባል አለች መስቀል ሞቶ አዳነን ይገባኛል አለች ግን ደግሞ ለካ ራሱ ነው ሌላ ሰው አይደለም ሌላከው ራሱ መምጣቱ ደግሞ ትንሽ የኔን ኃጢያተኝነት ያገዝፈዋል የኔን ትንሽነት ያገዝፈዋል ዘመኔን እንድገዛለት ደግሞ ያረጋኛል ይያለሽ ነበር አይ ቲንክ የሆነ ሳምበዲን አይደለም ያረገው ራሱ ነው ሄዶ ተሰቀለው እና እሱ ኢማጂን ያ ላጠፋ ነው እኮ ነው እና ደግሞ ስለ ጻድቅ የሚሞት መቼም በፍለጋ በጭንቅ ይገኛል ይላል ያም እኮ አይገኝም አሁን ስለ ጻድቅ ተክቶ ግን ለወንጀለኛና ለኃጢአተኛ ተክቶ ኢትመስ ራሱ እግዚአብሔር ነው ያረገው ጌታ ኢየሱስ ክርስቶስ ወደ መስቀል ሊሄድ አካባቢ የነበረውን ሁኔታ ማቴዎስ 26 በደንብ ያስረዳልና ማቴዎስ 26 ላይ ያለውን አንድ ሐሳብ እንዲሁ ለማንሳት እሞክራለሁኝ ማቴዎስ 26 ከደቀ መዛሙርቱ ጋር ሆኖ ፋሲካን ያው እንደ አንድ አይሁዳዊ ፋሲካን ያከብራል ጌታ ኢየሱስ ክርስቶስና እንግዲህ የመጨረሻው የፋሲካ በዓሉ ነው የሚሆነው ለሱ ከነሱ ጋር ስለዚህ አዘጋጁልኝ አላቸው የት እንደሚያዘጋጁ ነገሩት ተገናኙ እዛ ቤት የፋሲካን በዓል ያከብሩ ሲሉ እንግዲህ አይሁዳውያን ፋሲካን ሲያከብሩ ሁሌ ወደ ኋላ ነው የሚያስቡት አባቶቻችን ያኔ ነው የሚሉት መታሰቢያውም ለዛ ነው የተሰጣቸው ከግብጽ በእንዴት አይነት ተአምራት እግዚአብሔር ነጻ እንዳወጣቸው በጉደም በበራቸው መቀባቱ እነዚህ ሁሉ ታሪክ ያስባሉና እኛ እኮ ታሪክ ያለን ሰዎች ነን ነው የሚሉት ዝም ብለን እኮ አይደለም ታሪክ አለን እኮ አባቶቻችንን እግዚአብሔር እንደዚህ አርጎ ነጻ ያወጣቸው አምላክ ነው ያለን ይያሉ ያንን ወደ ኋላ ያስባሉ ለኢየሱስ ከአንድ ቀን በኋላ ሐሙስ ነው እንግዲህ የሕማማት ሳምንት የሚባለው ሳምንት አሁንም አለ ከሰኞ እስከ አርብ ያለው ጌታ ኢየሱስ ክርስቶስ የታመመበት የተሰቃየበት ሳምንት ማለት ነውና እሱ ሕማማት ሳምንት ላይ ሐሙስ ለት ነው እንግዲህ ፋሲካን ከነሱ ጋር የሚያከብረው አርብ ሊሰቀል ማለት ነው አንድ ቀን ልዩነት ነው በጣም ጥሩ አጋጣሚ ነው የሆነለት ለኢየሱስ አርብ የሚከፍለውን ዋጋ አዲሱን ኪዳን ለማስተዋወቅ እንደ ፋሲካ የሚመች ምንም አይነት ፕሮግራም ሊኖር አይችልም ስለዚህ የዛን ቀን ምንድነው ያላቸው እንግዲህ እስከዛሬ እናንተ ፋሲካን ስታከብሩ ወደ ኋላ ነበር የምታስቡት
አሁን ወደፊት እንድታስቡ ነው የምፈልገው። እንዴት ይቅር የድሮ ለታሳውሱ ትችላላችሁ? የድሮውን ግን ምንድን ነበር? ጥላ ነበርሱ። ያ ጥላ አሁን አካሉ ወደ አካሉ መጥቷል። ስለዚህ አንጡ ህብስቱን አላቸው። ህብስቱ ምልክት አለው። ያኔ ለምንድን ነው ህብስት የሚጠቀሙት? እርሾ የሌለው ቂጣ የሚጠቀሙት ለምንድን ነው? ወይኑን የሚጠቀሙት ታሪክ አላቸው። ስለዚህ አንጡ ህብስቱን አለ፣ ቆረሰና ይሄ ስለናንተ የሚቆረስ የአዲስ ኪዳን ስጋዬ ነው ብሎ አርብ የሚፈጽመውን አርብ በተግባር የሚፈጽመውን የመስቀል ስራ ሐሙስ ግን በመልእክት ያሳያቸው ነበር። ስለዚህ አሁን እነዚህ ደቀ መዛሙርቶች ከዚህ በኋላ አባቶቻችን ከግብጽ ያወጣ አምላክ አይደለም፣ ወደ ኋላ አይደለም ያስቡት። ሰው ልጆችን ኃጢአት ተሸክሞ ሰዎችን ከኃጢአት ባርነት ነጻ ያወጣ ኢየሱስ ነው። ለዚህ ነበር መልእክታቸውም አቁሙ በዚህ ሰው ስም ማስተማር ምናምን ነው እንጂ የሚባሉት ድሮ አባቶቻችን ከግብጽ ያወጣ አምላክ ፋሲካ ስለሰበኩ አይደለም፣ ትንሣኤ ስለሰበኩ ነው አቁሙ የተባሉት። ስለዚህ እዚህ ጋር ሲቀይረው ነው የምንመለከተው ጌታ ኢየሱስ ክርስቶስ በነጋታው በመስቀል ላይ በተግባር የሚገልጠውን ፍቅሩን። ዛሬ ከደቀ መዛሙርቱ ጋር አንጡ ወይኑን አለ፣ አንጡ ህብስቱን አለ፣ ቆርሶ ሰጣቸውና ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ያለው። ስለ ብዙዎች ማለት እንግዲህ ለ12ቱ ብቻ አይደለም፣ ሌሎችንም የሚጠቀልል በዘመናት መካከል እግዚአብሔር ወደ መንግስቱ የሚጠራቸውን ሁሉ ኢቭን ከኛም ጄኔሬሽን በኋላ ገና እግዚአብሔር የሚጠራውን ሁሉ የሚያጠቃልል ነው። ስለዚህ ወደ እሱ ሲቀይረው እንመለከታለን። እና ይሄን ያደረገ ሐሙስ እንደውም መዝሙር ከዘመሩ በኋላ ይላል ይያዛል ብዬ አስባለሁ፣ የኃጢአት ይቅርታን ከማግኘት በኋላ መዘመር ያስኬዳል። ምክንያቱም እግዚአብሔር ያደረገለትን ውለታ ያወቀ ህዝብ ነው ይሄ ህዝብ በእግዚአብሔር ፊት ለምስጋና ሊቀርብ የሚችለው። ስለዚህ ሐሙስ ይሄን አድርጎ አርብ ዕለት እዚሁ ማቴዎስ 26 ሐሙስንም ያርቡንም ነው እንግዲህ ውሏቸውን የሚነግረን እና ወደ ጌቴሰማኔ ሄዶ ያደረገውን ስንመለከት ከባድ ናት መስቀሏ፣ ከባድ ናት። ምን ችግር አለ እንሂድ ብሎ አይደለም ወደ መስቀል ሄደው፣ ጸልዮአል። ብትወድስ አባት ሆይ ብትወድስ እቺ ጽዋ ከኔ ትለፍ ግን ይልና ያንተ ፈቃድ እንጂ የኔ ፈቃድ አይሁን። ከከባድነቷ የተነሳ እንጂ እኮ የአባቱ ፈቃድ እንደሆነ ያውቃል። ሁለት ጊዜም እንደዛ ሶስት ጊዜም እንደዛ አድርጎ የሚገርመው ሲጠመቅ የመጣ ድምጽ ጌቴሰማኔ አልመጣ፣ ዝም ነው ያለው። አባቱ ግን አወቃት፣ ኑ ሰዓቷ ደርሳለች እንሂድ ብሎ ቀጥታ ወደ መስቀል ነው ሄደው። የአባቱ ፈቃድ ምን እንደሆነ አውቋል ማለት ነው። ስለዚህ አባቱ ፊቱን እንዳዞረበት የእኛን ሁሉ በደልና ኃጢአት እሱ ላይ ለማሸከም ስለተወሰነ መስቀል ሊወገድ አይችልም ከሱ ፊት ወደ መስቀል መሄድ። This is very serious. ምንም በቃ መስቀል ላይ የተሰራውን ስራ የሚያድበሰብስ አይነት አስተምህሮ በፍጹም ቤተክርስቲያን እዚህ ውስጥ መግባት የለባትም። አንቆሚም ብትባል ምንድን ነው መስቀል ማለት? ምንድን ነው ኢየሱስ ማለት? እሱ ነው የከፈለው፣ እሱ ነው የሞተ፣ እሱ ዋጋ የከፈለ፣ እሱ የሚሰበክ ሌላ ፌር አይደለም። በፍጹም በቃ አያስኬድም። እና የክፉ የዲያብሎስም ሴራ ሁልጊዜ ኢየሱስም እንዳይነሳ ኢየሱስ ስራ እንዳይነሳ መስቀል ላይ ተፈጸመ እኮ ነው አይደለ? እንግዲህ አሁን ተፈጸመ። ምንድን ነው የተፈጸመው? አንድም ዘፍጥረት 3:15 ነው የተፈጸመው። የዲያብሎስ ራስ የሚቀጠቀጥበት ፕሮሚስ ዘፍጥረት 3:15 ላይ ነው የተገባው። ስለዚህ ሲፈጸም ደግሞ ማቴዎስ 27 ላይ ስንመጣ ደግሞ ሲፈጸም እንመለከታለን። ኢየሱስ በመስቀል ላይ ምን እንደፈጸመነ ተፈጸመ። የሰው ልጆች አበሳ ቅጣት ሁሉ በእኔ ላይ ተፈጸመ፣ ወሰድኩት ነው የሚለው የኛን አበሳ። ስለዚህ ተፈጸመ የምትለው ቃል እስክትባል ድረስ የፈጀውን ዓመት እንግዲህ ስንመቅ እግዚአብሔር በዚህ ሁሉ ታሪክ ውስጥ በስራ ላይ እንደነበረ ያሳየናል። እና መጥቶ የሬዴምሽን ስራ እንግዲህ እዚህ ጋር በቃ ሲፈጸምና በቃ ሙሉ ክፍያው የሰው ልጆች በደልና ኃጢአት በኢየሱስ ክርስቶስ ላይ ሲያርፍ እናያለንና እሱን ነበር እንግዲህ ወንጌላቱ የሚዘግቡትና መስቀሉ ሴንተር ነው። አሁን የብሉይ ኪዳን አባቶች ወደፊት መስቀሉን ያዩት ነበር ብዬ አሁን አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ምንድን ነው ያመነው? እግዚአብሔር የገባለትን ፕሮሚስ። ምን የሚለው ፕሮሚስ? የምድር ነገዶች ሁሉ በአንተ ይባረካሉ የሚለውን ወደፊት አየ። የምድር ነገዶች በክርስቶስ በኩል አሕዛብን ሁሉ ጨምሮ የእግዚአብሔርን በረከት እንደሚያገኙ አብርሃም ያይ ነበር። አብርሃም ወደፊት ያየዋል፣ እኛ ወደኋላ እናየዋለን መስቀሉና። መስቀሉ ሴንተር ነው በቃ። እነሱ እንዲህ ሲያዩት ከሩቅ ተሳልመው ሞቱ፣ እኛ ደግሞ የዛሬ 2000 ዓመት እኮ ተከፈለልኝ እያለን እንዲነን እና መሀል ላይ የሚያገናኘን ሁላችንም መስቀሉ ክርስቶስ ነው። አሜን። እሱን እንሰብካለን ነው የሚለው ጳውሎስ። የሰው ፍላጎት ራሱ አናቀረብ ይላል። መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን ምንም በቃ
የተሰቀለውን ክርስቶስን እንሰብካለን። ሌላ ትምክህት እንደውም ከኔ ይራቅ ይላል። ሌላ ትምክህት እና የመዳን መንገድ ይሄ ብቻ መሆኑን በእምነት መቀበል፣ ይሄን በእምነት ተቀብሎ ነው ሰው የሚጸድቀው። እግዚአብሔር እንግዲህ እንድናዋጣ አላረገንም፣ በራሳችን ስራ እንድንድን አላረገንም። እንዲያውም እኔ እኮ በራሴ ሞክራለሁ ማለት አሁን የሱን ስራ መስቀሉን ስራ ማክፋፋት ነው። የማይሆን ነገር ነው። ብንችል ኖሮ ያለ መድኃኒት ለምን መጥቶ ሞተ? ይህን ሁሉ ዋጋ ከከፈለ በኋላ ዋጋ የተከፍሏል ብሎ ወደ እግዚአብሔር መንግስት መግባት ነው እንጂ ሌላ ምንም በሰው ጥበብ በሰው ስራ እግዚአብሔር አያድንም። እግዚአብሔር የሚያድንበት ጥበብ አሁን መስቀሉ ብቻ ሆኗል። እና ሌላው ግን በቃ ሞቶ ቀርቶ ቢሆን ኖሮ ደግሞ በቃ እንዴት ተስፋ የሌለን እንሆን ነበረ። እና መቤዠት ኮምፕሊትነስ ማዳን ደግሞ የትንሣኤውን ድል ደግሞ በጣም ይጠይቅ ነበር። እና እነኛ ሁለቱ ደቀ መዛሙርት ጌታችን በተቀበረባት ከተማ በኢየሩሳሌም በቃ ተስፋ ቆርጠው የሄዱ የነበሩ እና ጌታችን መንገድ ላይ ራሱ ተነስቶ በሶስተኛው ቀን አብሯቸው ይሄድ ነበር። አላስተዋሉም ነበር። ግን የሚናገሩት የነበረው ነገር እንደ ሞተ እንደ ቀረ ስለመሰላቸው፣ እኛ ግን ቁጥር 21 ላይ በሉቃስ 24 ላይ እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር ምን ይላሉ። በቃ ዳት ሪደምፕሽን ሞቶ ቢቀር ኖሮ ወዝ ትሬት እንዲሆን ነበረ። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛ ቀን ነው ሲሉ ማቃ በመካከላቸው ተገልጦ ተነስቷል ኢየሱስ እና ከሞት በኋላ ህይወት እንዳለ ይሄ የሚበሰብሰው የማይበሰብሰውን ለብሶ እንደሚነሳ ታላቅ ተስፋ ወደፊት እንዳለ ይሄ ዓለም ሪስቶሬሽን እንዳለው ኮምፕሊትሊ አዲስ ሆኖ እንደሚነሳና እንደሚታደስ ደግሞ ትልቁ ዋስትናችን ደግሞ የክርስቶስ ትንሣኤ ሆኖ እናገኘዋለን። በኋላም በአንደኛ ቆሮንቶስ 15 ላይ ቅዱስ ጳውሎስ ክርስቶስ ከተነሳ እኛ ደግሞ እንነሳለን እና ሪዲምድ ይሆናል ዓለም የሚለውን ደግሞ ለማድረግ በትንሣኤው ደግሞ እውን አደረገው ጌታችን። አሜን። በጣም የመስቀሉ ነገር በፊት ስናዝንበት የነበረውን መንገድ ሁሉ እንዴት እንደቀየረው ወደ አዲስ መንገድ እንዳስገባን አዲስ የሆነ ሪክሬት አደረገውና ወደ ኒው ክሬሽን እያመጣን እንደሆነ አዲስ ፍጥረት መሆናችን ግን ፉሊ ደግሞ አዲስ ፍጥረት እንዳልሆንን ደግሞ ያሳየናል። ጠቅቀን በቃ ኢየሱስ መጥቷል ጨርሶልናል በቃ ምንለው እንዳልሆነ ግን ደግሞ አለ አይደለ ሆኗልም አልሆነም አይነት ነገር ውስጥ እንደሆንን እሱን በሚቀጥለው እናየዋለን። አሁን ግን በቃ በኢየሱስ ክርስቶስ የተሰራው ስራ አሜን ብለን ተዘለን በእግዚአብሔር ቤት ውስጥ እንድንቀመጥ ብቻም ሳይሆን ደግሞ ይሄን የዳንበትን ሚስጥር ደግሞ ለሌሎች እንድናካፍል ሚሽን ሰጥቶ እንሄደው የመንግስት ሚሽን ተቀብለን ነው እየሄድን ያለ ነው። ልንሰብክ የምንሄድ ሰዎች ነን። በጣም ደስ ይላል ማለት we should enjoy Jesus በቃ ሚገርም መዝሙር ዘመሩ የሚለው ቢቻል ጥሩ ነው። አሁን ራሱ መዘመር እንችላለን። አንዳንድ ዘማሪዎች ጉድ እንዳይሉ እንጂ በድምጻችን ግን እግዚአብሔር ይመስገን we have ጌታ ኢየሱስ መጥቶ የመቤዠትን ስራ ጨርሶልናል። ከዚህ ባለቀ ነገር ላይ ነው የምንሄደው። ባለፈውም ገና ስንጀምርም እንዳል ነው ያለቀን ነገር ነው የተሰጠን። እግዚአብሔር የተመሰገነ ይሁን። ስለዚህ በሚቀጥለው ደግሞ ሞር የተሰጠን ሚሽን ምንድን ነው? አዲስ ፍጥረትስ መሆን ምን ማለት ነው? በቃ ጠቅጥቄ ጨርሻለሁ ማለት ነው ወይስ ግን የሚቀር ነገር አለ? ለክ በማነከስ ውስጥ ነን ወይስ ፉሊ መመሮጥ ውስጥ ነን የሚለውን በሚቀጥለው እናያለን። እግዚአብሔር ይባርካችሁ። አሜን።